378 ዓመታት በፊት በአጼ ፋሲለደስ የተቆረቆረችው ጎንደር ጥንታዊ ሕንፃዎችና ታሪካዊ ቦታዎችን ጨምሮ በርካታ የቱሪስት መስህብ ሀብቶች የሚገኙባት ከተማ ነች። ከአዲስ አበባ በ748 ከባህር ዳር በ182 እንዲሁም ከጎረቤት ሀገር ሱዳን በ220 ኪሎ ሜትር ርቀት ላይ ትገኛለች። አጼ ፋሲል ከጎንደር 60 ኪሎ ሜትር ርቀት ላይ የአባታቸው የአጼ ሱስሊኒዮስ መቀመጫ ከነበረችው ደንቀዝ ቤተ መንግስታቸውን አንስተው ጎንደር ላይ በ1632 ሲከትሙ ጎንደር እንደ መዲና ማገልገል ጀመረች። አጼ ፋሲልና ተከታዮቹ ነገስታት ቤተ መንግስታቸውን አንጸው ግንብ አቁመው አድባራትን አሰርተው የመንግስት ማዕከልነቷን አጠናከሩ። ጎንደርም በባህል፣ በንግድ፣ በኪነ ህንፃ፣ በሙዚቃ፣ በሸክላ ስራ፣ በስነ ስዕልና በጽሁፍ የበለጸገች እንድትሆን አደረጓት። ከ16ኛው ክፍለ ዘመን ጀምሮ ከ250 ዓመታት በላይ የኢትዮጵያ ዋና ከተማ ሆና የቆየችው ጎንደር በኪነ ጥበብም ሆነ በታሪካዊ ዋጋቸው የላቀ ስፍራ የሚሰጣቸው የበርካታ ቅርሶች ባለቤት ናት። የተባበሩት መንግስታት የትምህርትና የባህል ድርጅት ዩኔስኮ በዓለም አቀፍ ታሪካዊ ቅርስነት ከተመዘገቡት የመስህብ ሀብቶች መካከል በ70,000 ካሬ ሜትር አጸድ ውስጥ የሚገኘው የፋሲል ግንብ የከተማዋ ልዩ መታወቂያዋ ነው። ጎንደር ነገስታቱ ካስገነቧቸው አብያተ መንግስታት ከሚገኙበት ቅጥር ግቢ ውጭም በርካታ ጥንታዊ ታሪካዊ መስህቦች አሏት። ከነዚህ መካከል በየዓመቱ የጥምቀት በዓል የሚከናወንበት የፋሲል መታጠቢያ፣ የኢቴጌ ምንትዋብ ቤተ መንግሥት፣ ቁስቋም ግንብና ደብረ ብርሃን ስላሴ ቤተ ክርስቲያን ለአብነት የሚጠቀሱ ናቸው። በዛሬው ዝግጅታችን በፋሲል ግቢ በስድስት ነገሥታት ከተሠሩት ስድስት አብያተ መንግሥታት ኢቴጌ ምንትዋብና የልጃቸው የቋረኛው ኢያሱ ግንብና ኢቴጌ ምንትዋብ ከግቢ ውጭ ያሰሩትን የቁስቋም ቤተ መንግሥት እንቃኛለን። አብራችሁን ቆዩ። የእቴጌ ምንትዋብና የቋረኛው ኢያሱ ግንብ በአጼ ፋሲል አውደ ግቢ ከሚገኙ ስድስት አብያተ መንግስታት መካከል በመጨረሻ የተገነባው ነው። ይህን አብያተ መንግስት ያሰሩት ከ1713 እስከ 1723 በጎንደር የነገሱት የአጼ ባካፋ ሚስት እቴጌ ምንትዋብ ሲሆኑ ከባላቸው መሞት በኋላ ያሰሩት ነው። አጼ ባካፋ ሲሞቱ እቴጌ ምንትዋብ ከአጼ ባካፋ ያፈሩት ልጃቸው ብርሃን ሰገድ ኢያሱ ወይንም ቋረኛው ኢያሱ የስምንት ዓመት ልጅ ስለነበር ለአስተዳደር ብቁ አልነበረም። በዚህም ምክንያት ኢያሱ ለአቅመ አዳም ደርሶ ዙፋኑ እስኪረከብ ድረስ ግቢውን ያስተዳድሩ የነበሩት እቴጌ ምንትዋብ ነበሩ። ይኸው የእቴጌ ምንትዋብና የቋረኛው ኢያሱ ቤተ መንግሥት ባለ ሁለት ፎቅ ሲሆን የተሠራው እንደ ሌሎቹ የነገሥታቱ ሕንፃዎች ከጥቁርና ከቀይ ድንጋይ፣ ከጠጠር፣ ከኖራና ከጥቁር እንጨት ነው። ባለ ሁለት ፎቁ ሕንፃ ያረፈበት መሠረት ጎኖቹ እኩል የሆነ ባለ አራት ማዕዘን ነው። የሕንፃዎቹ መደምደሚያ ጣራ የዘውድ ቅርጽ ያለው ሲሆን በተከታተፈ ዘርፋማ ንድፍ የተዋበ ነው። የላይኛው ፎቅ የመመልከቻ ሰገነት ሲሆን ከስሩ የምታዩት ህንፃ ደግሞ የእቴጌ ምንትዋብ መኝታ ቤት የነበረ ነው። ምድር ቤቱ ደግሞ የቤተ መንግስቱ ማዕድ ቤት የነበረ ነው። የእቴጌ ምንትዋብ ቤተ መንግስት በርና መስኮቶች የቀስተ ደመና ቅርጽ ያላቸው ሆነው በጎንደር መስቀል የተጌጡ ናቸው። ይህ አይነቱ በግማሽ ክብና ከግማሽ ክብ በላይ በሆነ ቅርጽ የሚሰሩ በሮችና መስኮቶች ባለቅስት ይባላሉ። ይኸው የባለቅስት የኪነ ህንፃ ጥበብ ስልት ከጎንደር ዘመን በፊት በሀገራችንም ሆነ በዓለማችን የተለያዩ ክፍሎች በተሰሩ ኪነ ህንፃዎች ላይ መታየቱን አቶ ጌትነት ይግዛው የጎንደር አብያተ መንግስታት አስተዳደር አስተዳዳሪ ገልጸውልናል። አርች ፎርም አርኪቴክቸራል ስታይል በመካከለኛው ዘመን በጣም ቡም ያደረገበት በሮማን ዘመን ነው። ግን አርች በተፈጥረው የሮማን አርች አርኪቴክቸራል ስታይል ብቻ አይደለም ያለው የአፍሪካ አርች አርክቴክቸራል ስታይል አለ። ከሮማንም የአውሮፓ አርች ፎርም አርክቴክቸራል ስታይል አለ። የመካከለኛው ምስራቅም እንዲሁ አርች ፎርም አርክቴክቸራል ስታይል አለ። ልዩነት አላቸው። በሮማን ዘመን የነበሩት ኢንክሉዲንግ ሞሪሽን ኤሪያን ጨምሮ የአረቡን ዓለም ጨምሮ ሞር ዛን ሃፍ ኦፍ ሰርክል ከግማሽ ሰርክል በላይ ናቸው። ለዛ ነው በጎንደር ዘመን የተሰሩትን በርና መስኮቶች ቀስተ ደመና ስናይ አንዳንዶቹ ከግማሽ ቀስተ ደመና ወይም ከግማሽ ሰርክል በላይ ናቸው። እነዚህ ሞሪሾች ኢንፍሉዌንስ ያደረጉት ነው። እንደገና
exactly half of a circle. ግማሽ ሰርክል ደግሞ ለምሳሌ ያክል ምን ወስደው አክሱም ኦብሊስክ ላይ እናያቸው fake door fake window ላይ የጨረቃ ምስል ተብሎ የተቀመጡት ሁሉ ግማሽ ሰርክል ኢትዮጵያውያኖችን የሚጠቅስና የሚወክል ነው። ካን ነው የቴጌ ምንትዋ ቤተ መንግስት በደቡብ ምስራቅ የሚታየው ፍርስራሽ ግንብ ጽጌ ግንብ ይባላል። ቴጌ ምንትዋብና አገልጋዮቻቸው በወረሃ ጽጌ ወቅት ቆይታ የሚያደርጉበት ነው። ከቴጌ ምንትዋ ቤተ መንግስት በስተጀርባ የባልደራስ ግንብ ይገኛል። ከግንቡ ጋር ተያይዞ በር አለ። ባልደራስ በር ይባላል። የአካባቢው መሳፍንትና መኳንንት ግብር ለመገበርና ለመታደም ሲመጡ የሚገቡበት በር ነው። መሳፍንቱና መኳንንቱ በዚህ በር ከገቡ በኋላ እንደ ስልጣን ተዋረዳቸው ፈረሶቻቸውን የሚያቆሙት ከዚህ ከምታዩት ህንፃ ነው። የፈረስ ማጎሪያ ግንብ ይባላል። ከፈረስ ማጎሪያው ግንብ ፊት ለፊት የሚታየው ግንብ ፈታይ ግንብ ይባላል። እቴጌ ምንትዋብ የመሳፍንቱና የመኳንንቱ ወዛዝርት ዕደ ጥበብ ማለትም የጸጉር ሥራ፣ የፈትል አፈታተል፣ የጥልፍ አጠላለፍና የዶሮ አበላለት ለመጀመሪያ ጊዜ ያስተማሩበት ነው። ከቤተ መንግሥቱ ጋር ተያይዞ የጥበቃ ማማ ይታያል። አናቱ የግማሽ እንቁላል ቅርጽ አለው። የእቴጌ ምንትዋብ ቤተ መንግሥት ሰገነትና ማማዎች አካባቢውን ለመቃኘት በሚያስችል መልኩ የተሰሩ ሲሆን ከፍ ባለ አጥር የተከለሉ ናቸው። እቴጌ ምንትዋብ በዚህ ቤተ መንግሥት እየኖሩ ከፋሲል አውደ ግቢ 2.5 ኪሎ ሜትር ርቀት ላይ ሌላ ቤተ መንግሥት አሰርተዋል። ከፋሲል አውደ ግቢ ውጭ ያሰሩት ይኸው የእቴጌ ምንትዋብ ቤተ መንግሥት በግንብ የታጠረ ሲሆን ከግቢው ሲገቡ በመጀመሪያ የሚያገኙት የቁስቋም ማርያም ቤተ ክርስቲያን ሕንፃን ነው። የድሮ ነገሥታት ቤተ መንግሥታቸውን ሲያስገነቡ ቤተ መንግሥት ሲያሰሩ በቤተ መንግሥታቸው አጥር ግቢ ዙሪያ አብያተ ክርስቲያናት ያሰሩ ነበረ። እቴጌ ምንትዋብ የነዚያን ያለፉት ነገሥታት አሰር ተከትለው ነው ቤተ ክርስቲያን ያሰሩ። ያን ቤት የሞቀ የደመቀ ቤተ መንግሥታቸውን ትተው ወደዚህ ሲመጡ በቁስቋም ማርያም ስም ቤተ ክርስቲያን አሰርተዋል። ቤተ ክርስቲያኑ በክብ ቅርጽ የተሰራ ሲሆን የቀስተ ደመና ቅርጽ ያላቸው በርካታ በሮችና መስኮቶች አሉት። የቤተ ክርስቲያኑ ጉልላት ላይ የጎንደር ስልጣኔ መለያ የሆነው የጎንደር መስቀል ይታያል። ከአክሱምና ከላሊበላ መስቀሎች የሚለየው 7 ቅርንጫፎች ያሉትና በእያንዳንዱ ቅርንጫፍ ላይ የሰጎነ እንቁላል የተቀመጠበት መሆኑ ነው። ከቤተ ክርስቲያኑ በስተ ምስራቅ ከቤተ ክርስቲያኑ ቅጥር ግቢ ጋር ተያይዞ የተሰራ የእቴጌ ምንትዋብ አብያተ መንግሥት ቅጥር ግቢ ይገኛል። ይህ ቤተ መንግሥት በፋሲል አውደ ግቢ በጎንደር ነገሥታት ከተሰሩት 6 አብያተ መንግሥታት ቀጥሎ የተሰራ የመጨረሻው አብያተ መንግሥት ነው። ቤተ መንግሥቱ ቅጥር ግቢ 6 ግብረ ሕንፃዎች ይገኛሉ። የእቴጌ ምንትዋብ መኖሪያ ቤትና ትልቁ የግብር አዳራሽ ግብረ ሕንፃዎች ቆመው የሚታዩ ሲሆን ቀሪዎቹ ፈራርሰዋል። ይህ የምታዩት ባለ አንድ ፎቅ ሕንፃ የእቴጌ ምንትዋብ መኝታ ቤት ሲሆን ምድር ቤቱ ደግሞ እቴጌዋ የሚኳኳሉበትና የሚለብሱበት የውበት ሳሎን ነው። ከእቴጌ ምንትዋብ ቤተ መንግሥት በስተጀርባ ሙሉ ለሙሉ ግድግዳው የፈረሰውና መሠረቱ ብቻ የሚታየው ባለ ብዙ ክፍል ሕንፃ ደግሞ እቴጌ ምንትዋብ የሴት ወይዛዝርቶችን የእደ ጥበብ ሙያ ያሰለጥኑበት የነበረ ነው። በእቴጌ ምንትዋብ የቁስቋም ቤተ መንግሥት ቅጥር ግቢ ካሉት ግብረ ሕንፃዎች ትልቁ ይህ የምታዩት የግብር አዳራሽ ነው። ከጣራው በስተቀር ግድግዳው ብዙ ጉዳት ያልደረሰበት ይህ የግብር አዳራሽ ከፊት ለፊቱ 3 ትላልቅ በሮችና 3 መስኮቶች አሉት። የእቴጌ ምንትዋብ በርና መስኮቶች የቀስተ ደመና ቅርጽ ያላቸው ሲሆን በአናታቸው ላይ የዝሆን፣ የነብር፣ የመስቀል፣ የመንበረ ታቦት እንዲሁም በወቅቱ የነበሩ ግብፃዊ ጳጳስ ምስሎች ይታያሉ። በዚህ ሕንፃ ላይ የሚታዩት የተለያዩ ምልክቶችና ምስሎች በሌሎቹ የጎንደር ግብረ ሕንፃዎች ላይም የሚታዩ መሆኑንና
تجمن تواب بس كنا بوتشون صاوس جدا لا يمتى يويا منبرة ثابوت كرسجن هنساون كقدم سوتشي غندر نجستا هنساوش كتلا يندم يرجعو عتو جيت نتيجة زاوية نجرا لو كلهم جا سيمبولو تشالو يا بورتشيز يا هند يا موريش يا داويد كوكب إن بلا مش كلهم قالو تجمن تواب قاعد لا يتم يرجعو كوسكوام لايم زيه لايم أو ده جبي وستم كدكدا وتشلاي አይታ ጩት ኮነ የመንበር ቅርጽ አለ መንበር በተክርስቲያን ውስጥ ሶስተኛው ሳንክቹሪ ቤተ መቅደሱ ላይ ታቦት ማስቀመጫ ነው ስለዚህ ይሄ መንበር ቅርጽ ትርጉም አለው ለምን እዛ እንዳስቀመጡት ያቱን መንበር ሙሴ ከእግዚአብሔር ጽላቱን ሲቀበል ለማስቀመጥ የሰራው ከዋንዛ እንጨት የሰራው ሳጥን ነው ስራውን ወይም ደሞ ተበርናክል ይሉታል ቀደም እንዳልኳችሁ ቤተ መቅደስ ውስጥ ነው የሚገኘው የጎጆ ቤት ቅርጽ ነው ያለው ለምን የኢትዮጵያ ህዝብ ቤት የጎጆ ቤት ሆነ የሚለውን መዛመል ማግኘት ይችላል የክርስቲያን መኖሪያ መሆኑን የሚያሳይ ነው በህንጻ ጥበብ ስራ ቀደም ያልኳችሁ አርች ወይም ትራያንግል ስኩዌር እና ሰርክል ትልቅ ሂስቶሪካል ስፒሪቹዋል ሲግኒፊካንስ አለው ብያችኋለሁ ስለዚህ ወደ ሰሜን ኢትዮጵያ ስትሄዱ ፓናሮሚክ ቪው በአጋጣሚ ካያችሁ ጎጆ ቤት ነው መታየት ያ ሴትልመንት ክርስቲያን ሴትልመንት ነው ምክንያቱም የሙሴ የጽላት ማስቀመጫ ቅርጽ ያዘ በመሆኑ ጫፉ ላይ ግለ የትሚያደርገው ባለ 7 ጫፍ መስቀል አስቀምጣው አልተገኝ ምንትዋ የጎንደር መስቀል በጎንደር ነገስታት ዘመን ከሰሩት ግዙፍ ግብረ ህንጻዎች መካከል አንዱ የሆነው የዚህ ግብረ አዳራሽ የጀርባ ግድግዳ ምንም ጉዳት ሳይደርስበት እንደነበረ ቆሞ ይታያል። ይህ ግዙፍ ከሆነው ከዚህ ህንጻ ላይ የሚገኘው የድሞ ክፍል ሲሆን ቴግምን ተዋብ ያካባቢውን የተፈጥሮ ገጽታ የሚመለከቱበት የመናፈሻ ሰገነት ነው። የጎንደር ዘመን የረቀቀ የኪነ ህንጻ ጥበብ የሚታይበት የግብረ አዳራሽ የኋላ ህንጻ ከተመለከቱ በኋላ ወደ ግብረ አዳራሹ ምድር ቤት የሚያስገባ በር ያገኛሉ። በበሩ ዘልቀው ሲገቡ ፎቁ ላይ ያለው የግብረ ቤት አዳራሽ ወለል ፈርሶ ይታያል። አዳራሹ ፎቅም ሆነ ምድር ቤቱ ስፋት የግብረ አዳራሽ እንደነበር የሚያሳይ ነው። በአዳራሹ ውስጥ በየጊዜው በበዓላት ቀን ተየምተው ብዙ ድግስ ደግሰው ገብር የሚያገቡበት አዳራሽ ነበር። ከፎቁ ላይ ከዋንኛው ከላኛው ፎቁ ላይ ሊቃውንቱ መኳንንቱ መሳፍንቱ የሚጋበዙበት ሲሆን ከታች ደግሞ የሊቃውንት ደቀ መዛሙርት የቅኔ መምህራን የቅዳሴ ያቋቋም የመጻሕፍተ ብሉያትና የሐዲሳት የመነኮሳትና የሊቃውንት መጻሕፍት መምህራን ደቀ መዛሙርት ከታች ይጋበዛሉ እንደየደረጃቸው ቤተክርስቲያኑ ቁጥር ግቢ ውስጥ ደግሞ የሚታየው ይህ ባለ አንድ ፎቅ እድሞ ራሱን የቻለ ግቢ ያለው ሲሆን የቤተክርስቲያኗ ንዋየ ቅድሳትና የክብር ዕቃዎች እንዲሁም ቴጌምን ተዋብ ለቤተክርስቲያኗ በስጦታ ያበረከቷቸው የነገስታት የወግ ዕቃዎች መቀመጫ ነበረ። በአሁኑ ወቅት በሙዚየምነት አገልግሎት እየሰጠ ይገኛል። ሙዚየሙ ሁለት ክፍሎች ያሉት ሲሆን በመጀመሪያው ክፍል ከውጪ ወራሪዎች የተረፉ የነገስታት የወግ ዕቃዎችና በአይነታቸውና በይዘታቸው የተለያዩ የሃይማኖትና የታሪክ መጻሕፍት ይገኛሉ። ከነዚህ ጥንታዊ መጻሕፍት መካከል የቅዱሳንን የሰማዕታትን የነቢያትንና የሐዋርያትን ታሪክ የሚደርቁ ገድለ ሰማዕታትና ስንክሳሮች የሃይማኖት አባቶች ስለ አንድ ሃይማኖት የጻፏቸውን አስተምሮዎች የያዘ ሃይማኖተ አበው ቅዱስ ያሬድ በ6ኛው መቶ ክፍለ ዘመን የደረሳቸው አምስቱ ጸዋት ወዜማዎች ማለትም የዜማ ድርሰቶች ዋና ዋናዎቹ ናቸው። ጥንታዊ መጻሕፍት ከሚገኙበት ክፍል ቀጥሎ ባለው ሁለተኛው ክፍል ደግሞ በዘመኑ የነበሩ ነገስታት አጽምና የመገልገያ ዕቃዎች ይገኛሉ። በሳጥን ውስጥ የምትመለከቱት አጽም የእቴጌ ምንትዋብና የልጃቸው የቋረኛው ብርሃን ሰገድ ኢያሱ እንዲሁም የኢያሱ ልጅ የሆነው የአጼ ኢዮአስ አጽም ነው። ከነገስታቱ አጽም በተጨማሪ ከእንጨትና ከጠፍር የተሰራ ተደራራቢ አልጋ፣ የነገስታቱ አዋጅ መንገሪያ ነጋሪት፣ የሊቃውንቱ መዘመሪያ የነበረ ትልቅ ከበሮ ይገኛል። ما
ተመልካቾቻችን በቀጣይ ሳምንት የጎንደር አብያተ መንግስታትን በተመለከተ ሌላ ዝግጅት ይዘንላችሁ እንደምንቀርብ እየገለጽን የዛሬውን ዝግጅታችንን በዚሁ እናበቃለን።